እንደምንላችኋል የእግዚአብሔር ቤተሰቦች አሚን የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ጻይ መጥለቂያ በፍጥረት አንድ በት የተመሰገነ ይሁን እንግዲህ በርዕሱ ላይ እንደሰማችሁት ወይም በጽሁፉ ላይ እንዳነበባችሁት በመግቢያው ላይ ፊት የምትመለከቱት የአይነ ጥላ መንፈስ አልጋ ላይ ሸንት የሚያሸና መሆኑን በብዙ መልኩ ተነጋግረናል ከህጻንነት ጀምሮ እስከ አዋቂነት ጊዜ ድረስ ይህንን ያደርገዋል ለዚህ መፍትሄ የሚሆን ሀሳብ ይላችሁ መጥቻለሁ እንግዲህ በሀአራት ከፋፍዬ እያንዳንዱን የአይነ ጥላ ጥቃቶች ገዚያውም ይህንን ያደረግኩት በምንድን ነው ጨምቄ ጨምቄ ሁሉንም በአንድ እያደረግኩኝ ነው እየነጣጠልኩኝ እየነጣጠልኩኝ ሁሉ ነገር ባደርገው በጣም ከባድ ነው የሚሆነው ስለዚህ ሰብሰብ ብያደረግኩኝ ለእያንዳንዱ በሚመስል መልኩ ግን ለሁሉም መፍትሄ በሚሆን ስከፋፍለው ግን በስነ ስርአቱ ይህን ነገር ለሌላ ማያገለግልም ማለት አይደለም እና መፍትሄ ብዬ የማቀርበው በተለይ ይህም ብታደረጉ ለማለት ያክል ነው እንጂ መፍትሄ ብዬ ለዚህኛው የነገርኳችሁ ለሌላውም በሽታ ወይም ለሌላውም አጋንንት ሌላም ሴራ ለሚያሴረው አጋንንት ይሆናል ማለት ነው ለምሳሌ መስተፋቀር አይነ ጥላ ዛር ቡዳ ቃልቻ ሀማም እየተባለ ለሚጠሩ መናፍስቶች በሙሉ መፍትሄ የሚሆን ነገር ነው ምነግራችሁ ግን በተለይ ህጻናትን ስገዱ ማለት ህጻናትን አብዝታችሁ ጽሙ ማለት ስለማይቻል ለእነሱ በሚመች መልኩ ማለት ነው አንደኛ ችግርና መፍትሄ ከችግሩን ጀምር የመጀመሪያው ችግር የሚሆነው እንግዲህ አልጋ ሽንት የሚያሸናው መንፈስ ይዘን ይሆናል ከህፃነት ጀምሮ እስከ ትልቅነት ጊዜ ድረስ በአልጋ ላይ በእንቅልፍ ሰዓት ሽንት በማሸናት ይታወቃል በአይነ ጥላ መንፈስ ዛርም ይሁን ቡዳ ዛርም ይሁን አይነጥላ ጥላ ዛርም ይሁን እንዲሁም ደግሞ አይነጥላ ጥላ ሆኖ ዛርም ሊሆን ይችላል ከተወለድን በኋላም ሊይዘን ይችላል ዋናው ብቻ በውስጣችን ያለው አይነ ጥላ መሆኑ ነው ይህንንም የሚያደርገው ወይም አልጋ ላይ የሚያሸነው በተቃራኒ ፆታ በፍቅረኞቻችን በኩል እንዲሳቅባቸው ወይም ደግሞ ባሉን የእኛ በምንላቸው ሰዎች በኩል እንዲሳቅብን ይሆናል ማለት ነው መንፈሱ የሚያደርገው የብቸኝነትን ህይወት ከወዲሁ ለማለማመድ በተቃራኒ ፆታም ቢሆን በተመሳሳይ ፆታም በኩል ያለ ጓደኛ በብቸኝነት አልጋ ላይ ማሳደር የአይነ ጥላ ዋነኛ ተግባሩ ነው የዛሩ ማለት ነው ዋነኛ ተግባሩ ነው ከተወለድን በኋላ ከሆነ ደግሞ ተጠንቅቆ ነው የሚያደርገው ለምን ከማህፀን ጀምሮ የሚይዘው መንፈስ ከተወለድን በኋላ የሚይዘው መንፈስ ባህሪው ትንሽ ይለያያል ከተወለድን በኋላ የሚይዘን መንፈስ እኛ ላይ ለመግባት ታግሎ ስለሚገባ ተቸግሮ ስለሚገባ ምልክትም እያሳየ ስለሚገባ ይነቃብኛል ብሎ የሚያስበው ልጁ ድንገት ሲታመም ሲወድቅ አዳዲስ ባህሪዎችን ሲያሳይ የሆነ ነገር አግኝቶታል ተብሎ ወደ ጸበል ቦታ እንዲወሰድ ምክንያት የሚሆነው ከትውልድን በኋላ የሚገባው መንፈስ ነው አብሮ የሚወለደው ዛር መንፈስ ግን ባህሪያችንን ከልጅነት ጀምሮ እያስመሰለ ስለሚያሳድግ ያንን መለየት ይከብዳል ስለዚህ ወደ መፍትሄው እንሄድ ከስጋው ደሙ ይጀምራል መፍትሄው ምክንያቱም የዚህ ጉዳይ የመጀመሪያ ተጠቂዎቹ ህጻናት ልጆች ስለሆኑ ነው ማለት ነው ስጋው ደሙን አከታትሎ መቀበል አለባቸው በማከታተል የተባረከ የአንገት ማተብ ማሰር አለባቸው ይሄ ሁልጊዜ የምናገረው ነገር ነው ለመከላከያ ተብሎ የተወሰደውን የባህል እና የጥንቆላ እርምጃ ክታብ ማለት ነው አንዳንድ ጌጦች ይደረጋሉ ቁልፎች ምናምኖች እነሱን ለማክሸፍና በዚህ ምክንያት የገባውን መንፈስ ለማስወጣት የጸበልና የቅባ ቅዱስ አገልግሎት እንዲወስዱ ማድረግ ነው ይህንን ጊዜ ለልጆቹ ማድረግ ያስፈልጋል ለምን ባላወቅንበት ጊዜ ያጠፋ ነው ስነገር ስላለ ማለት ነው ይህ ነገር እያደገ እንዳሄድና ግና ከመነሻው ወይም በለጋነቱ ለመቅጨት ከቤተ ክርስቲያን የመንፈሳዊ ስርዓቶች ላለመለየት በተቻለ መጠን አለባበሳቸውን ማስተካከል ነው ህጻናት የተገለጠ ልብስ ለበሱ ማለት ያው እንደምታውቁት ለቡዳ የተጋለጡ ናቸው ማለት ነው ስለዚህ ዘመናዊነታችንን በልኩ አድርገን መቀጣት ያለበትን እየቀጣን በምክር የሚታልፈውን እንደዛው በጸበልና በጸሎት በቁርባን በቅዳሴ ጸበል በእነዚህ ሁሉ በኩል ያለውን የመንፈሳዊ አገልግሎት እንዲሳተፍ በማድረግ ማዘውተር ያስፈልጋል ይህንን ሁልጊዜ ማድረግ አለብን አለበለዚያ ከዚህ የእርግማን አስፈጻሚ ዘመን ልናድናቸው አንችልም በዛ ላይ ጊዜው ፈጣን ስለሆነ ገና ሳድጉ እንዳያመልጡን ከስሩ መጀመር ግድ ይለናል በጣም ከባድ ነው የሚሆነው ሳያመልጡን ከስሩ ትምህርት ቤት ነጥቆናል ብያቸዋል ባለፈው ትምህርት ቤት ልጆቻችን ነጥቆናል የሰፈር ልጆች የሰፈር ውሎ ቴሌቪዥን ሞባይል ልጆቻችን ነጥቆናል እኛን አይሰሙንም ስለዚህ ይህንን ለመጠቅለል ያክል በአልጋ ላይ ሽንት የሚያሸናን መንፈስ ወይም አይነ ጥላ መሆኑን ካወቅን በኋላ በተከታታይ ስንሰግድበት በህይወታችን ውስጥ የተያዘብን የእኛ ንብረት ከታገተበት ይላቀቃል ማለት ነው ሕይወታችን ንብረታችን በሙሉ ከታገተበት ይላቀቃል ወይም ይለቀቅልናል ይሄ ምን ምን ንብረት ተይዞብናል ብለን ልናስብ እንችላለን ለምሳሌ ነጻ ፈቃዳችን ተይዞብናል የመጀመሪያው ንብረታችን ነጻ ፈቃዳችን ነው ተጠቅመን አምላክን እንዳናመልከው ተከልክለናል ስለዚህ ይህንን አስበን ይህን ማገት አለብን በስግደት ከሰይጣን እጅ ላይ መቀማት አለብን ጌታ ሆይ ከአጋንንት እጅ ላይ ነጻነቴን ንቀማልኝ ከአጋንንት እጅ ላይ ጤንነቴን እንቀማልኝ በአንተ እጅ ውስጥ ይሆንልኝ ብለን መስገድ አለብን ሌላው የፍቅር የትዳር የመውለድ ህይወታችን ተይዞብን ሊሆን ይችላል ይህንንም ከአጋንንት እጅ ማላቀቅ አለብን በስግደት ማለት ነው የስራ የገንዘብ የውጤት ማግኘት ህይወታችን ተይዞብን ሊሆን ይችላል ውጤት በተለይ ውጤት ያጣ ልጆች አለን አድርገን አድርገን ሰርተን ሰርተን ብዙ ነገር ውጤት እናጣለን የዩኒቨርሲቲ ተማሪዎች በተለይ በእናንተ ዙሪያ ላይ የሰራውት ቪሲዲ አለ በፕሮፖዛል በአንዳንድ ስራዎቻችሁ ላይ በጣም ብዙ ችግሮች አሉ ስለዚህ በእናዛ ጉዳይ ላይ እናወራለን ሌላው የተያዘብን የጉርብትና የዝምድና የጓደኝነት ስራ ወይም ደግሞ የስራ ቦታ ጥሩ ባህሪ ተይዞብን ሊሆን ይችላል በጉርብትናም ጥሩ ባህሪ ከነበረን ያ ይያዝብናል ጎረቤቶቻችን እስኪገምቱን ድረስ የዝምድናም ልክ እንደዛው ዘመድን በተከታታይ የምንጠይቅ ከነበረ ልክ እንደዛው ይያዝብናል የጓደኝነትም እንደዛው ያንን ሁሉ ነው የምናስለቀቀው እንግዲህ ስንሰግድ በጣም ብዙ ሰዎች አጋንንት ጮሆ መፈወስ ነው የሚፈልጉት ግን ያ ብቻ አይደለም በትነት መልክ በተለያዩ በማዛጋት መልክ የሚወጣ መንፈስም አለ የሚታሰርም መንፈስ አለ አባታችን ያስተማሩን ይህንን ነው ስለዚህ እነዚህን ሁሉ እናስለቅቃለን ስንሰግድ ማለት ነው የስጋችን ከተሞች ተይዘውብናል ስጋችን ከተሞች አሏት እኮ አምስቱ የስሜቱ አሳት ትልልቅ ከተሞች ናቸው እነዚህ ከተሞች ማየት መስማት መናገር ማሽተት መዳሰስ አሁን ፈልገን የምናደርገው ነገር አለ ፈልገን እናያለን ማንፈልገውን ነገር ነው የምናየው ማንፈልገውን እንሰማለን የሰማነውም የሚያሳምመን ነው ጆሮን ጮጉ የሚያደረግ ነው የምናየውም አይናችንን የሚጎዳ እኛም የምናየው የሚያውንም ሰዎች እኛን የሚጎዱ ነው የሚሆኑት የምናሸተውም ተመልከቱ እንግዲህ አንዲት ሴተኛ ዳሪ ሽቶ ላይ አስደግማ ከዛ በኋላ ያን ሽቶ ተነስንሳ ስትወጣ ከዛ ዋዲያን ሽቶ ሲሸተን ምን አይነት ባህሪ እንደምናሳይ በመንፈሱ በሽቶ በሽታ በእጣን በተለያየ ነገር እንዴት እንደሚገባ ስለዚህ የስሜት ሀሳቶቻችን ከተሞቻችን ናቸው ተይዘውብናል ታግተዋል አንድ በታችን ተይዟል መናገር አንችልም የዛር መንፈስ ያለበት አንድ ወንድ ወይም አንዲት ሴት ምላሷ ይያዛል ኮል ተፍተፍ ትላለች ፊደሎች ይጠፉብናል ማውጣት የምንፈልገው ፊደል ጭንቅላታችን ውስጥ አለ መጥቷል አፋችን ላይን ያለው ግን ሲወጣ በጣም ተንቀራፎ ነው የሚወጣው ወይ በጣም ፈጣኖች ነው የምንሆነው ፊደሉ ሁሉ አይሰማም ይህ ሁሉ ነው የሚለቀቅልን እንግዲህ ስንሰግድ በስላሴ ፊት በድንግል ማርያም ስዕል ፊት ላበላብ እስከምንሆን ድረስ ሰግደን ማስለቀቅ አለብን ነው ምላችሁ ይለቃል የዛር መንፈስ ብዙ ጊዜ የማይለቅም ይመስላቸዋል የዋሃን እናቶቻችን የሚያወሩት ወሬ ነው የዛር መንፈስ ቀሽም ነው ከልጅነት ጀምሮ ስለያዘ ነው አይለኛ ነው አደገኛ ነው የሚባለው ከምን አንጻር ነው ካልሰገድን ነው ስለዚህ የስጋችን ከተሞች ተይዘዋል ሌሎቹም ተይዘውብናል እኮ ለምሳሌ የነፍሳችን ከተሞች ተይዟል ነፍሳችን ሶስት ከተማ አላት ህሊና ልቦና አይምሮ ይህ ሁሉ የነፍሳችን ከተማ ነው ዋናው ነው ነፍስ ሶስት አካል አላት ማለት ነው እንግዲህ በሰው ሰውኛ ቋንቋ በከተመኛ ቋንቋ ወይም ደግሞ በልቦለድ ቋንቋ በሚገባችሁ ላውራችሁ ብዬ ነው እንጂ የነፍስ አካላት ሶስት ናቸው አይምሮ ህሊና ልቦና ህሊናው የተያዘበት ሰው ምን እንደሚሆን አስቡት ስለዚህ ስንሰግድ እነዚህ ነገሮች ይላቀቃሉ ማለት ነው እነዚህ ሁሉ ከተያዙ ግን ሁሉ ነገር ይታገታል ሁሉ ነገር ምንም የሚቀረ ነገር የለም ስለዚህ ይህን ሁሉ ማስለቀቅ የምንችለው ስጋችንን በጾምና በስግደት ስናደክመው ነው በጾምና በስግደት መድከም አለበት በላን ጠጣን ምን አተረፍን እስቲ ሰንበትን ሽረን የፈለግነውን አተረፍን አደለም ያተረፍነው ነው ግን ህግጋትን መሻር ከእግዚአብሔር መጣላት አንዳንድ ሰው በስጋው በወርጩን ያተርፋል ውፍረትን ያተርፋል በስጋው መጠጥ ጠጥቶ መፈንከትን ያተርፋል መፋታትን ያተርፋል ጭቅጭቅን መለያየትን ምንም እኮ ያተረፍ ነገር የለም እኮ ስለዚህ ስጋችንን በጾም በጸሎት ገርተን ማድከም አለብን የሽንት መሽናታችን ጉዳይ ቀላል ይሆናል የዛን ጊዜ ወደ ትልቁ መፍትሄ እንደርሳለ ማለት ነው እኛ ስንሰግድ ዋናው ጉዳይ አልጋ ላይ ሽንት መሽናት እንዳልሆነ የምንረዳው መንፈሱ ሲታሰርና ሲያዝ ነው ለካ ከበስተጀርባ አልጋ ላይ ሽንት እንዲያሸናኝ አድርገው ይህንን ነገር ሊያመጣብኝ ነው ብለን የምናስባቸው ነገሮች አሉ ስለዚህ ካደግን በኋላም ይሄ ችግር ያለብን በህፃነታቸው ልጆቹ እንደዚህ ባህሪ ካለባቸው መፍትሄዎቹን ለልጆቹ ማሳወቅ በቡዳ እንዳይበሉ ወደ ዘመዶች ጋር ሲሄዱ አይናቸውን ቅባቅዱስ መቀባት ፊታቸውን ከባዝዲኑ ከቅባቱ ጋር ከሎሹኑ ጋር አብረ ሁሉ ነገር ማድረግ ማማተብ ከሱቅም ከፋብሪካ የምትገዙትን ማንኛውም ነገር አማተባችሁ መጠቀም ማለት ነው እነዚህ ማድረግ አለብን የግድ ማሸነፍን ያስተማሩን መላይክት ናቸው አይደለም እንዲህ መላይክት ስለሆኑ ከእነሱ ጋር እንበረታለን ማለት ነው ከሰኞ እስከ አርብ ድረስ መላይክትን እያሰብን ብንሰግድ ድንግል ማርያምን እያሰብን ብንሰግድ መፍትሄ የለውም ብሎ ማሰብ ሃይማኖትን መናቅ እንደገናም ክሩን አለማክበር ነው ስለዚህ ወደ እምነታችን እንድንመለስ ያደረጉን አባታችን ይሄንን ነገር እንድናውቅና በህይወታችን ውስጥ እንድናጣጥመው ስለፈለጉ ነው ሁሉ ነገር እኮ እንዳለበት አይቀጥልም የተወሰነ ጊዜ አብረን የሚቆይ ነገር አለ ከዛ በኋላ እኛንን መፍትሄውን መጨረሻ ላይ ማዘጋጀት ያለብን መጽሐፍ ቅዱስ ውጊያን ያስተማረን እንደምናሸንፍ ስለሚያውቅ ነው በሰማይ ሰልፍ ሆነ ሚካኤልና መላእክቱ ዘንዶን ተዋጎ ይላላት መጽሐፍ ቅዱስ ዘንዶም ከመላእክቱ ጋር ተዋጋ አልቻላቸውም ነው የሚለው ዘንዶ አይችልም ለምን መላእክቶች ከኛ ጋር አሉ መልካ ሚካኤል መልካ ገብርኤል ስንሰግድ ስንጸሊስና ስንሰግድ ስንጠራቸው ከኛ ጋር ይሆናሉ ከዚያም ወዲያ በሰማይ ሰልፍ አይገኝለትም ማለት ነው አለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ ተብሎ የተነገረው ከጸሎት ከስግደት ከጾም በኋላ ነው ኢየሱስ ክርስቶስ አርባ ቀንና አርባ ሌሊት ከጾምና በኋላ ሰይጣን እንዲል አደረገው ሶስት ጊዜ የፈተነው ኮ ጌታችን ከጾመ በኋላ ነው ለምን ተፈተንኩ ማለት የለብንም ለምን ተፈተንኩ የሰነፍ ክርስቲያን ምሳሌ ነው ለምን ሁሉ ደረሰብኝ አይባልም ሊደርስብን ግድ ነው ግን ማሸነፍ ስለምንችል ነው ፈተናው የመጣው በነገራችን ላይ የመናፍስትን ውጊያ ካወቃችሁበት ሰዓት ጀምሮ እስካሁን ድረስ ወይም ደግሞ ከነቃችሁበት ሰዓት ጀምሮ ያለው ህይወታችሁን ዝም ብላችሁ ውስጥ ይሁት ትልቅ ለውጥ አለ። እግዚአብሔር ስሙ የተመሰገነ ይሁን ባልነቃችሁበት ዘመን የነበረውን በሽታ ጭንቀታችሁን እንዲሁ ዝም ብሎ ዘና ተዝናኖታችሁን አስቡት እስቲ መፍትሄ ለመውሰድ ብላችሁ የምትወስዱት እኮ ልዝናና ወይም ደግሞ ስ ራሴን ፈታ ላድርግ ብላችሁ የምትሄዱበት ቦታ ጥሩ አይደለም እኮ ወደ ምድር ተጣለ ነው የተባለው ዲያብሎስ ወደ ምድር ተጣለ መላእክቱና መላእክቱን ከሱ ጋር ተጣሉ መላእክቱ ሲባል ከሱ ጋር ያሉት መላእክቶች ሰራዊቶቹ ጠቋር ከሆነ ከነ ሰራዊቱ ቡዳ ከሆነ ከነ ሰራዊቱ አይነ ከሆነ ከነ ተጣሉ ነው የሚለው ይሄ ለኛ ማጽናኛ ትልቅ ማጽናኛ ቃል እኮ ነው የራእይ ዮሐንስ ምዕራፍ 12 ገብታችሁ ብታነቡት በደንብ ነው የሚናገረው ስለዚህ ጉዳይ ታላቅም ድምፅ ከሰማይ ሰማሁ ብሎ ዮሐንስ የተናገረው ይህን ነው ታላቅም ድምጽ ከሰማይ ሰማሁ አለና የሰማው ድምፅ እንዲህ የሚል ነበረ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ነው የሚለው ከዚህ በላይ ማጽናኛ ቃል አለ ወንድሞቻችን ይሄ ተጥሏል የተባለው መንፈስ ነው ዛሬ እኛ ክብረ ነው ስንገብርለትና የተለያዩ ነገር ስናደርግለት አናታችን ለፊት ብሎ እንደዚህ መከራችን የሚያሳየን የተዋረደ መንፈስ ሲገለጥና ሲታይ የሚከረፋና የሚሸት መንፈስ ተደብቆ ግን ምርጥ ማዕዛ ሽቶ ለመምሰል የሚሞክር አዛኝ የሚመስል ተቆርቋሪ የሚመስል ቤት ሰርቶ ጠንቋዮች ላይ አድሮ ችግሮቻችን እፈታለሁ ብሎ ችግር ፈቺ የሚመስል የሰላም ካውንስል ለመምሰል የሚሞክር ስለዚህ በተቻለ መጠን በልጆቻችን ላይ የምናያቸውን ባህሪዎች ማስተካከል አለብን ማለት ነው በልጆቻችን ለምናያቸው ባህሪዎች ምንድን ናቸው ሲባል እነዛ ባህሪዎች መገለጥ የሚገባቸው ባህሪዎች አይደሉም ጸባያቸው ተቀይሮ ወደ ባህሪነት ተቀይሮ ተፈጥሮ እስኪመስል ድረስ ው በቃ የተባለውን ነገር ማስተካከል አለብን መጥፎ ነገር እስከሆነ ድረስ እግዚአብሔር መጥፎ ባህሪ አድርጎ አይፈጥርም እንዲህ ነው የሚለው አዳምን ከምድር አፈር አበጀው በአፍንጫውም የህይወትን ስትንፋስ እፋለበት ነው የሚለው ያ የህይወት እስትንፋስ በአፍንጫው እፍ ሲልበት ምን አይነት የህይወት እስትንፋስ ነው ወንድሞቼ ምን አይነት እስትንፋስ ይሆናል ብላችሁ ትጠብቃላችሁ የሚበጠብጥ የሚያናቆር ቤተሰብ የሚበድል አልጋላሽን የሚያሸና ነው እውነት በተፈጥሯችን እንዲ ባህር ያለብን ጥርስ የሚያንቀጫቀጭ ነው ይህንን ነው ማስተዋል ያለብን ስለዚህ በልጅነት አልጋላሽን የሚያሸና ከሆነ ሲያድግ ምን ይሆናል ሚስታ ያገባም ፍቅረኛ አይዝም ይሸማቀቃል ያፍራል ለልጆቻቸው የምታስቡ ከሆነ እንደዚህ ነው ሴትም ከሆነች ልክ እንደዛው ማለት ነው ስለዚህ አይነ ጥላ ባህሪ ሲያሳይ ምንድነ ማድረግ ያለባችሁ አከታትላችሁ ማቁረብ ማተቡን ማስባረግ ቅባ ቅዱስ ሰውነቱን መቀባት ማታ ማታ ሽንታ ሸንቶ ማስተኛት ልክ ሊተኛ ሲል ሽንቱን እንዲሸና ማድረግ ምናልባት ከአጋንንት መሆን አለመሆኑ ለማፈተሽ ነው ይሄን የምታደረጉት ከአጋንንት ከሆነ ሽንቱ ሸንቶም ከሆነ እንኳን አርገላይ ሽንቱ መሽናቱ አይቀርም ሸንቶ ካደረ በኋላ ግን አልጋ ላይ የማይሸና ከሆነ ይሄ ልጅ ቀን ሲጫወት የዋለውን ስሜቱን በሙሉ አልጋ ላይ ስሜቱን ሰውነቱን በሙሉ ለቀቀ ስለሚያደርግ ሽንቱን ይሸናል ስለዚህ ካጋንት ይሁን በተፈጥሮ ልጁ በባህሪው ጭው ብሎ የሚተኙ ልጆች አሉ በቃ ላብ እስከሌልባቸው ድረስ ድርግም ብሎ የሚተኙ ልጆች አሉ አንዳንድ ልጆች ደግሞ ትንሽ ነካ ሲያደርጓቸው በድግም የሉ ልጆች አሉ አዋቂ መሆነን ይሄ ነገር አለብን አንዳንድ ወንድሞችና እህቶች ትንሽ ሲነኩን ቶሎ ብንባልናለን ተቀስቅሰንም እንደ አንስቶ አፍርጠውንም እየጎተቱ ወደ ውጭ ቢያወጡንም እንኳን ማንነሳ ሰዎች አለን ደግሞ በትራስ ቀጥቅጠውን በውሃ ረጭተውን ምንም ማንነሳ ተውኝ በቃ ብለን ተመልሰን ጥቅልል ብለን የምንተኛ ሰዎች አለን ይሄ አንስቶ ከመተኛት የመጣ ነው ብላችሁ ልታስቡ ትችላላችሁ እግድ አይደለም ቤት እሳት ተቃጥሎ አብሮ የሚቃጠሉ ሰዎች አሉ ፊታቸው ቅልጥ ብሎ በአንድ በኩል ርዝም ብሎባቸው አፍንጫቸው ርዝም ብሎባቸው ቤት ወይም ሻማ ተለኩሶ ቤት ተቃጥሎ ከቆዩ በኋላ እግራቸው እስኪቃጠል ድረስ የሚባንኑ ሰዎች አሉ ይሄ ትክክለኛ ሰው ተፈጥሮ ባህሪ አይደለም ብዬ ነው እኔ የማስበው ስለዚህ እንዲህ አይነት ተፈጥሮ ባህሪ የሚመስሉ ግን አብረውን የተላመዱት የአይነጥላ አሰራሮችን ማስወገድ የምንችለው ካደግን በኋላ ያለብን ሰዎች በትክክል ያለምን ጥርጥር መቁረብ አለብን ችግር የለውም ቁረቡ የምትቆርቡት ንስ ገብታችሁ ነው ከቆረባችሁ በኋላ ደግሞ ምንም አይነት የሶሻል ላይፍ ወይም የማህበራዊ ኑሯቸው አይነካም በቅድስና ህይወት መኖር ማለት ሳይዋሹ ሳያመን ዙር መኖር ነው በቃ አሁንም እኮ በተፈጥሯችን እኮ ታማኞች የሆንን ሰዎች አለን ለሚስታችን ለባላችን ለፍቅረኛችን ታማኝ የሆን ሰዎች አለን ካደግን በኋላ ሽንቴ መሽናት ባህሪ ካለብን ስጋው ደግሞ መቀበል ካልጀመርን አይተሆንም ይህን እመኑ ማተባችንን ማስባረክ ነጠላችንን አስባርከን በነጠላችን መስገድ ቅባ መቀባት ሰኖታችን በሙሉ ቅባ መቀባት ከዛ በኋላ በጣም ሰግዶ መተኛት እነዚህ መፍትሄዎች ናቸው ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ሌሎችንም እንደዚሁ እያንዳንዳቸውን እያወጣሁኝ እያንዳንዱ መፍትሄ እዘረዘርላችኋለሁ ለዛሬ የቁጥር አንድን ይህንን አምጥቼላችኋለሁ ይቆየን